የተከበራችሁ የሀገራችን ህዝቦች፣ ኢህአዴግና መንግስት በአሁኑ ወቅት በሀገራችን የተከሰተውን አለመረጋጋትና የፖለቲካ ችግር በዚህ ምክንያት በርካታ የሰው ህይወት መጥፋት ከአካባቢያቸው የመፈናቀል እንደዚሁም ደግሞ የንብረቶች መውደም ኢንቨስትመንትን የማስተጓጎልና እንደዚሁም ኢንቨስትመንቶች እንዲወድሙ በማድረግ የተከሰተውን ችግር ለመቅረፍ እንዲያስችላቸው በኢህአዴግ ደረጃም በመንግስት ደረጃም የተለያዩ ሪፎርሞችን በመጀመር እነዚህን ሪፎርሞች ለማሳካት ጥረት በሚያደርጉበት ወቅት ላይ እንገኛለን። እኔም በበኩሌ ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ። ባቀረብኩት ጥያቄም መሰረት ይሄን በሰለጠነ መንገድ የስልጣን መልቀቂያ ጥያቄ ማቅረቤን በማመስገን የደሂደን ስራ አስፈጻሚ ኮሚቴም ሆነ የኢህአዴግ ስራ አስፈጻሚ ኮሚቴ ጥያቄን በአዎንታዊ መንገድ ተቀብለውታል። ይህ ጥያቄ የመጨረሻ ውሳኔ የሚያገኘው በኢህአዴግ ምክር ቤት ይሆናል። በቅርቡም የኢህአዴግ ምክር ቤት በሚያደርገው ስብሰባ ያቀረብኩትን የመልቀቂያ ጥያቄ የመጨረሻ ውሳኔ ይሰጣል ብዬ እተማመናለሁ። በመንግስትም በኩል ያለውን ስልጣን በተመለከተ እንደሚታወቀው የሀገራችን የተከበረው የህዝብ ተወካዮች ምክር ቤትም እንደዚሁ የጠቅላይ ሚኒስትርነት ኃላፊነቴን ለመልቀቅ የጠየቅኩትን ጥያቄ ይቀበለዋል የሚል እምነት አለኝ። እነዚህን ጥያቄዎች ያቀረብኩበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው። ህዝቡ ለሚያነሳቸው በርካታ ጥያቄዎች ምላሽ መስጠት ተገቢና አስፈላጊ ነው ብዬ አምናለሁ። በዚህ መሰረት የመልቀቂያ የመጨረሻ ውሳኔ በሚመለከታቸው አካላት ይሰጣል ብዬ ተስፋ አድርጋለሁ። በእነዚህ ተቋማት ውሳኔው እስከሚጸድቅ ድረስ የተሰጠኝን ኃላፊነት የምቀጥል ይሆናል። ስለዚህም መላው የኢህአዴግ አባላት እና የኢህአዴግ መዋቅር በሙሉ በሚቀጥለው ጊዜ የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ በሆነ መንገድ የሚተካኝን የኢህአዴግ ሊቀመንበር ይመርጣል ብዬ ሙሉ በሙሉ አምናለሁ። በተመሳሳይ መንገድም ድርጅቱ በሚመርጠው መሰረት የሀገራችን የሚተካኝ ጠቅላይ ሚኒስትርም ይሰየማል ብዬ እተማመናለሁ። ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ። በዚህ አጋጣሚ መላውን የሀገራችንን ህዝቦች በተለይም ደግሞ የሀገራችንን ወጣቶች አደራ ለማለትና በአጽንኦትም ለመጠየቅ የሚፈልገው ሀገራችን የጀመረችው ፈጣን የልማት እንቅስቃሴ በለጋ ደረጃ ያለ ዲሞክራሲ እንዲጎለብት ለማድረግ
የመድበለ ፓርቲ ዲሞክራሲ ስርዓታችን ይበልጥ መጎልበት ያለበት እንደሆነና የፖለቲካ ምህዳሩ ይበልጥ መስፋት እንዳለበት አምናለሁ። ለዚህም ኢህአደግ እና መንግስት የጀመራቸው ስራዎች ተጠናክረው መቀጠል ያለባቸው እንደሆነ በጽኑ እንደዚሁ አምናለሁ። ከዛም ባሻገር ድህነት የሁሉም ነገር መጥፎ መሰረት ስለሚሆን ድህነትን ለመናድ ፈጣን ልማትን በአገራችን ለማረጋገጥ የተጀመረውም ስራ ተጠናክሮ መቀጠል ያለበት ይሆናል። አሁን አገራችን የገባችበት ሁኔታ እጅግ አሳሳቢ ነው። ይሄን አሳሳቢ ሁኔታ ለመቅረፍ መላው የአገራችን ህዝቦች ከዚህ በፊት የተለመደው ቀጣዩ ጠቅላይ ሚኒስትር ስማል ሊሆን ይችላል። በኃይሉ ሜዲክ ሳተጻፈ በርናባስ ሞላ እንደሚከተሉ አቀርባለሁ። መልካም ቆይታ። በኢህአዴግ መንግስት ዘመን አንድ ሰው ስልጣን የሚሰጠው በምን መመዘኛ እንደሆነ አይታወቅም። በህዝብ ብዛት፣ በትጥቅ ትግል በነበረው ተሳትፎ፣ በተሰሚነት፣ በእውቀት ወይስ በሌላ? ለምሳሌ ክልሎች የህዝብ ብዛት መሰረት ያደረገ ርዕሰ መስተዳድር አላቸው። በአማራ ክልል ለዘመናት ርዕሰ መስተዳድር ሆነ ምክትሉ አማራዎች ናቸው። አገው ወይም ኦሮሞ አሊያም ቅማንት አንድም ጊዜ ርዕሰ መስተዳድር ሆነ ምክትል ሆነውም አያውቁም። 56 ብሔረሰብ ያለው ደቡብ ክልልም ተመሳሳይ ነው። ስልጣኑ ከወላይታ ከሲዳማ ወጥቶ አያውቅም። ኦሮሚያ ውስጥም በርካታ አማሮች፣ ትግሬዎችና ሌሎች ይኖሩ እንጂ ርዕሰ መስተዳድርነት ሆነ ምክትልነት አግኝተው አያውቁም። እንዲያውም እነዚህ የህብረተሰብ ክፍሎች በካቢኔ ውስጥ፣ በክልሉ ምክር ቤት ሆነ በፌዴራል ፓርላማ ውስጥም ውክልና የላቸውም። በነገራችን ላይ በኦሮሚያ ክልል የሚኖሩ አማሮች ከቤንሻንጉል ሆነ ከጋምቤላ፣ ከሐረሪም ሆነ ከአፋር ክልል በቁጥር ብዙ ናቸው። ከአራት ሚሊዮን እንደሚበልጥም ይገመታል። ይህንን ያህል ህዝብ ያለው ውክልና ማስተዳደር ምን የሚሉት ፌዴራሊዝም ነው? ይሄ ሁሉ የሚያሳየን በክልሎች ስልጣን የሚሰጠው ከበዛው ህዝብ ውስጥ የመጣ ሰው ቅድሚያ በመሰጠቱ መሆኑ ነው። በኢህአዴግ አጋር ክልሎችም ተመሳሳይ ነው። ይሄ ያልተጻፈ ህግ ነው። በፌዴራል ያለው የስልጣን መነሻ ግን ግልጽ አይደለም። ለምሳሌ ላለፉት 23 ዓመታት የሀገሪቱ ፕሬዝዳንቶች ከኦሮሚያ ናቸው። ክልሉ ብዙ ህዝብ ስላለው ነው ብለን እንዳናምን ጠቅላይ ሚኒስትር የመጡት ብሔርና ክልሎች ከሌሎች አንጻር ከታየ አነስተኛ ሆኖ እናገኘዋለን። ክልሉ ብዙ ህዝብ ስላለው ነው ብለን እንዳናምን ጠቅላይ ሚኒስትር የመጡት ብሔርና ክልል ከሌሎች አንጻር ስናስተያየው አነስተኛ ሆኖ እናገኘዋለን። ለተከታታይ የስልጣን ዘመናት የአገሪቱ ርዕሰ መዲና ከንቲባዎች ኦሮሞዎች መሆናቸውን አይተን ከተማዋ በኦሮሚያ የተከበበች ስለሆነች ነው እንዳንል፣ በአዲስ አበባ 56 በመቶ የሚሆኑ ነዋሪ አማራ ነው። እንደ 1999 አቆጣጠር የህዝብ ቁጥር ስልጣን መስጫ መስፈርት ከሆነ ኦዴድ ቢያንስ ለምን ምክትል ሊቀመንበርነት በኢህአዴግ ቤት አግኝቶ አያውቅም? ሊቀመንበር ሆኖም አያውቅም። መመዘኛ እውቀት ነው እንዳንል አዳጋ ነው። በእውነት የስልጣን መመዘኛ አቅም ከሆነ ከአቶ ኃይለማርያም ደሳለኝ የተሻለ ሰው ከኦሮሚያ ከትግራይም ሆነ ከአማራ ቸግሮ ነው ቢያንስ በክልሎች በህዝብ ብዛት ስልጣን እንደሚታደል በክልሎች ውክልና በቆመው የፌዴራል መንግስት ውስጥ ምክትል ሊቀመንበር ለማግኘት ኦዴድ ለምን አልታደለም? በእውነት ከአቶ ደመቀ መኮንን የተሻለ ሰው ከኦዴድ አሊያም ከህወሓት ቸግሮ ነው? መልሱ አይታወቅም። ከዚህ መነሻ ነው እንግዲህ ቀጣዩን ጠቅላይ ሚኒስትር ለመተንበይ የሚያስቸግረን። ሌላው ቀርቶ ከየትኛው እህት ድርጅት እንደሆነ እንኳን አይታወቅም። እርግጠኛ መሆን የሚቻለው ግን ከአጋር ድርጅቶች እንደማይሆን ነው። ሶማሌ ሆነ አፋር፣ ጉምዝም ሆነ አዊ የኢትዮጵያ ጠቅላይ ሚኒስትር የመሆን እድላቸው ኢህአዴግ በፓርቲው ደንብ ዘግቶታል። የአገሪቱ ጠቅላይ ሚኒስትር ለመሆን በቅድሚያም የኢህአዴግ ሊቀመንበር መሆንን ይጠይቃልና። የሆነው ሆኖ ካሁን በፊት የህወሓት ሊቀመንበር ስለነበሩና ብአዴንም ለዘመናት ምክትል ሆነው ስለኖሩ በአሁኑ ወቅትም ኦዴድ ቢያንስ ምክትል አያጣም። በኢህአዴግ ሰሞኑን እያደረገ ባለው የማዕከላዊ ኮሚቴ ስብሰባ ሊቀመንበር ከቀየረ አቶ ኃይለማርያም በቀጥታ ጠቅላይ ሚኒስትራቸውን ያጡታል። እናም ቦታውን ኦዴድ የሚያገኙበት እድል ሰፊ ነው። ሰውየው ማን ይሆናል ከተባለ ግን
አንጋጋሪ ይሆናል። በበኩሌ ለማና አብይ ለጠቅላይ ሚኒስትርነት እንደማይታጩ እርግጠኛ ነኝ። ካሁን በፊት አባዱላና በረከት ለምን ተመለሱ በሚል ርዕስ በድሬቲዩብ ለመግለጽ እንደተሞከረው ከአብይና ለማ አንዳቸው በጭራሽ ያዲግ ሊቀመንበር ሊሆኑ አይችሉም። እናም ማን ሊሆን ይችላል? በበኩሌ የውጭ ጉዳይ ሚኒስትሩና የኦዴድ ምክትል ሊቀመንበር ወርቅነህ ገበየሁ ጠቅላይ ሚኒስትር ሊሆኑ ይችላሉ። ይህ እንዲሆን ግን በቅድሚያ ኦዴድ ለማን ከሊቀመንበርነት ማንሳት አለበት። ይህ እንዲሆን ስብሰባ ላይ ያለው ቢያዲን ሊቀመንበሩን ቀይሮ መምጣት አለበት። ምናልባት ቢያዲን ጠቅላይ ሚኒስትር ከሆነ ኦዴድ ምክትል መሆኑ የማይቀር ነው። ያኔ አቶ አባዱላ ምክትል ሊሆኑ ይችላሉ። ዙሮም ተጠቅልሎም ኦዴድ ዘንድሮ ስልጣን አያጣም። ሰላም።